የተጀመሩ የልማት ፕሮጀክቶችን መጨረስ የመጀመሪያ ትኩረታችን ሊሆን ይገባል ሲሉ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገለጹ። የክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፌ በክልሉ አስፈጻሚዎች ቢሮዎች እየተከናወኑ የሚገኙ ግዙፍ ፕሮጀክቶችንም ገምግመዋል። ሀገርን አደጋ ላይ በሚጥሉ ጉዳዮች ላይ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ እርምጃዎችን እንደሚወስድ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ አስታወቀ። የኢትዮጵያን ሉዓላዊነት፣ አንድነትና ደህንነትን አደጋ ላይ በሚጥሉ ጉዳዮች እንዲሁም ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ በቅርቡ የማስተካከያ እርምጃዎችን እንደሚወስድ ነው ኤጀንሲው ያስታወቀው። የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳ፣ የደቡብ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ እንዲሁም ሌሎች የክልሉ ከፍተኛ የስራ ኃላፊዎች አፋር ክልል ሰመራ ገብተዋል። የደቡብ ክልል አሸባሪው የህወሓት ቡድን በከፈተው ጦርነት በአፋር ክልል ለተፈናቀሉ ዜጎች ድጋፍ ለማድረግ በማለም ነው ዛሬ በምክትል ርዕሰ መስተዳደሩ የተመራ ልዑክ ወደ ሰመራ ያቀናው። በምክትል ርዕሰ መስተዳደሩ ለተመራው ልዑክ ቡድን የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በሰመራ ሱልጣን አሊምራህ አውሮፕላን ማረፊያ በመገኘት አቀባበል ማድረጋቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በአሸባሪው የህወሓት ወረራ ምክንያት ከ260 በላይ ትምህርት ቤቶች ሙሉ በሙሉ ሲወድሙ 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት እንደደረሰባቸው የአማራ ክልል ትምህርት ቢሮ አስታወቀ። በአማራ ክልል ትምህርት ቢሮ የህዝብ ግንኙነትና ጽህፈት ቤት ኃላፊ አቶ ጌታቸው ቢያዝን እንዳሉት አሸባሪ ቡድኑ በተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ የትምህርት ተቋማትን አውድሟል። የአሸባሪው የህወሓት ኃይሎች ለጥቂት ቀናት በቆዩባቸው የወረባቦ ወረዳ አካባቢዎች ከ24 በላይ ንጹሃንን በግፍ ገድለው አስክሬናቸውን በአውሬ እንዲበላ ማድረጋቸውን የሟች ቤተሰቦች ለኢቲቪ ተናግረዋል። የሽብር ቡድኑ ሰርጎ በመግባት ለጥቂት ቀናት በቆዩባቸው የወረባቦ ወረዳ 18 ቀበሌ ብቻ ከ14 በላይ ሰዎች ስለ ፖለቲካ ምንም የማያውቁ ንጹሃን አርሶ አደሮችን በመግደል የግፍ ድርጊት መፈጸሙን የተጎጂ ቤተሰቦች ገልጸዋል። በአማራ ክልል የ2013 ዓ.ም የመጀመሪያ ደረጃ ትምህርት ማጠናቀቂያ የ8ኛ ክፍል ፈተና ውጤት ይፋ ሆኗል። በዚህም የአማራ ክልል ምክር ቤት የ8ኛ ክፍል ክልላዊ ፈተና አማካኝ ውጤት ለወንዶች 36% እንዲሆን ወስኗል። እንዲሁም ለሴቶችና ለአካል ጉዳተኞች፣ ለአይነ ስውራን፣ መስማት ለተሳናቸው ብቻ 35% እንዲሆን መወሰኑን ከክልሉ ትምህርት ቢሮ ያገኘነው መረጃ ያመለክታል። ታሊባን የአፍጋኒስታን ዩኒቨርሲቲዎች ተማሪዎቻቸውን በጾታ እንዲለዩና አዲስ የአለባበስ ስርዓትም እንደሚያስተዋውቅ አስታወቀ። የከፍተኛ ትምህርት ሚኒስቴሩ አብዱላሂ ሴቶች ትምህርታቸውን መከታተል እንደሚፈቀድላቸው፣ ነገር ግን ከወንዶች ጋር ተቀምጦ መማር እንደማይችሉ ተናግረዋል። ሚኒስቴሩ ተማሪዎቹ የሚማሯቸውንም የትምህርት አይነቶችም አስታውቀዋል። ሰሜን ኮሪያ አብዛኛውን የጃፓን ግዛቶችን መምታት የሚችል የረጅም ርቀት የክሩዝ ሚሳኤል ሙከራ አደረገች። በእረፍት ቀናቱ የተካሄደው ሙከራ እስከ 1500 ኪሎ ሜትር መምዘግዘግ የሚችሉ ክሩዝ ሚሳኤሎች ናቸው። የምግብ እጥረትና የኢኮኖሚ ቀውስ ቢኖርም ሰሜን ኮሪያ ግን አሁንም የጦር መሳሪያዎችን የማምረት አቅም እንዳላት ሙከራው ጠቁሟል።